ዛሬ ከሴቶች ጋር ነው ማውራው። የምታገቢውን ባልሽ የሚሆነውን ወንድ የምትመርጭበት የምትወስኝበት አምስት በደንብ የሚታዩ ምልክቶች ነግርሻለሁ። አስተዋይ ወንድ፣ ባል መሆን የሚችል ወንድ ማግባት የምትፈልጊ ከሆነ እነዚህን አምስት ነገሮች ቁጭ ብለሽ መስማት አለብሽ። እንዴት ናችሁ? ዊንታና ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ለዚህ ቻናል አዲስ ከሆናችሁ ግን አሁኑን ሰብስክራይብ የምትለዋና ደውሏን ካልተጫናችሁ የሆኑ ቪዲዮች ያመልጣችኋል። ሁሉ መልካም ይሆናል። አንደኛው፣ ባል የሚሆን ወንድ ካራክተር አለው። የተለያየ አይነት ሰው አይደለም። አስታውሺ፣ ታይፕሽ የሆነ ወንድ አይደለም ያልኩት፣ ካራክተር ያለው ወንድ፣ ማንነቱ የሚታወቅ ለራሱ ታማኝ የሆነ ለፈጣሪው ታማኝ የሆነ። ብዙ ወንዶች የተዘበራረቀ ማንነት ስላላቸው መጀመሪያ ተወጁና ከዛ ወደዋለሁ አልወደውም የሚል ጥያቄ ውስጥ ትገቢያለሽ። መጀመሪያ የምታውቂው ወንድ ከጥቂት ጊዜ በኋላ ይቀየራል፣ ራሱን አይሆንም፣ ወይም ደግሞ በተለያየ ጊዜያት ባህሪው የተለያየ ይሆናል። መስሪያ ቤቱ ሌላ ሰው፣ ከአንቺ ጋር ሌላ ሰው፣ ከጓደኞቹ ጋር ሌላ ሰው፣ ከቤተሰቦቹ ጋር ሌላ ሰው፣ ከአንቺ ጋር እየሳቀ እየተጫወተ ልክ ቤተሰቦቹ ሲደውሉ ሌላ አይነት ሰው የሚሆን ከሆነ ካራክተር የለውም። ይሄንን ወንድ አምነሽው ትዳር ውስጥ ልትገቢ አትቺ። የፍቅር ግንኙነት ከዛም ደግሞ ትዳር ጠንካራ መሪ ይፈልጋል። መሪ መሆን የሚችል ሰው ደግሞ ራሱን የሚያውቅ ለራሱ ታማኝ የሆነ ለፈጣሪው ታማኝ የሆነ አንድ የሚታወቅ የሚወደድ ማንነት ያለው ሰው ነው። ተለዋዋጭ ከሆነ እሱ ራሱ ማንነቱን አላወቀውም ማለት ነው። ለፈጣሪያችን ታዛዥ ስንሆን ሕጉን መጠበቅ፣ መልካም ማድረግ እነዚህ ነገሮች አይደሉም። መጀመሪያ ልክ እንደ ፈጣሪያችን አንድ ማንነት ይኖረናል። የትን ቦታ የምንኖረው አንድ ማንነት የማናፍርበት የምናሳየው መልካም የሆነ ማንነት ይኖረናል። ሰዎችን እናከብራለን፣ ፈጣሪያችንን እንፈራለን። ስራ ቦታም ቤተሰብ ጋም ጓደኛ ጋም አንድ አይነት ሰው እንሆናለን። ምክንያቱም የምንዋሸው የምንደብቀው ማንነት የለንም። ለራሳችንም ለፈጣሪያችንም ታማኝ ስንሆን እውነተኛ ስንሆን አንድ የሆነ የሚታይ የሚወደድ ማንነት ነው የሚኖረን። ይሄ ከሌለው ግን ባል መሆን አይችልም። ጠቢቡ ሰለሞን ምሳሌ 20 ቁጥር 6 ላይ ምን ብሎ ጽፏል መሰላችሁ? ብዙ ሰው ጽኑ ፍቅር እንዳለው ይናገራል፣ ታማኝን ሰው ግን ማን ሊያገኘው ይችላል? ጽኑ ፍቅር ወይም ደስ የሚል የፍቅር ህይወት፣ ሌሎችን ሰዎች መውደድ መዋደድ ብቻውን ሙሉ ማንነት አይደለም ማለት ነው። ታማኝን ሰው ግን ማን ያገኘዋል ያለው፣ ታማኝ የሆነ ሰው ለራሱ ለፈጣሪው ለሌሎች የሚታመን እሱማ እንደዚህ አይነት ሰው ነው፣ ይሄን አያደርግም፣ ይሄን ይናገራል፣ ይሄን አይናገርም ብለን የምንለየው ሰው መሆን አለበት። እንደዚህ አይነት ሰው ነው ብለሽ የማትቋጩ የተለያየ ባህሪ የሚያሳይሽ አሁን ጥሩ የሚሆን ከዛ ዝብርቅርቅ የሚል እንደዚህ አይነት ማንነት ያለው ሰው ለትዳር አይሆንም። ምክንያቱም ትዳር ኃላፊነት ነው፣ መሪ መሆን አለበት። ወንድ የሴት ራስ ነው፣ የወንድ ራስም ክርስቶስ ነው ይላል መጽሐፍ ቅዱስ አይደል? ስለዚህ ራስ እንዲሆንሽ መሪ እንዲሆንሽ የምትመርጭው ባል መጀመሪያ የታወቀ የታመነ ማንነት ከሌለው በፍጹም እንዳትመርጩ። ሁለተኛው ደግሞ በጊዜ ሂደት የማይለወጥ ሰው መሆን አለበት። ባህሪው አሁን ስትቀርቢው በጣም ደስ የሚል የፍቅር ሰው የሚያከብርሽ የሚንከባከብሽ ይሆንና ከጥቂት ወራት በኋላ ግን የማታውቂው አይነት ሰው የሚሆን ኃይለኛ የሚሆን ተቆጪ የሚሆን መጥፎ ቃላትን የሚናገር የሚሆን ወይም ደግሞ ግልጽ የነበረ ሰው በአንድ ጊዜ ድብቅ የሚሆን እንደዚህ አይነት ማንነት ያለው ሰው ከጊዜ በኋላ ይቀየራል፣ ሳገባው ይቀየራል፣ ስወልድ ይቀየራል ብለሽ እንዳትሞኝ። ብዙ ሴቶች የሚታለሉበት ወንድ ይሄ ነው። መጀመሪያ ስትቀርቢው በጣም የሚወደድ ማንነት ያለው የሚያፈቅርሽ፣ የሚንከባከብሽ፣ 10 ጊዜ የሚደውልልሽ፣ ይወደኛል፣ ይንከባከበኛል፣ ለወደፊትም ጥሩ ባል ይሆነኛል ብለሽ ስታስቢ የሆነ ሰዓት ላይ ይቀየራል፣ ሌላ አይነት ሰው ይሆናል። ጊዜ የለኝም ይልሻል፣ ቢዚ ነኝ፣ አይገባሽም እንዴ ምንድነው 10 ጊዜ መደወል የሚል መልስ ያመጣል። እንደዚህ አይነት ባህሪ ካየሽበት መጀመሪያውኑ ከገላሽ እንጂ ከማንነትሽ ፍቅር አልያዘውም። ጊዜያዊ የሆነ ነገር አሳይቶሽ ከዛ በኋላ የሚቀየር ከሆነ ከአንቺ ጋራ ጥሩ ጊዜ ለማሳለፍ ፈን ለማድረግ አሁን እንደሚሉት ማለት ነው እሱን ነው እንጂ የፈለገው ቁም ነገር ያለው ህይወት፣ የትዳር ህይወት፣ የቤተሰብ ህይወት አይፈልግም።
ከእንደዚህ አይነት ወንድ ደሞ መትረፍ የምትችዩ ጊዜ በመስጠት ነው። ስለወደደሽ ስለተንከባከበሽ ደስ የሚል ባህሪ ስላለው ከሱ ጋር ለመተኛት አትቸኩይ። ወሲብን ካደረግሽ በኋላ ይሄ ሰው ባህሪው ወዲያው ይቀየራል። ምክንያቱም ካንቺ ጋራ የፍቅር ጊዜ ማሳለፍ እንጂ የሚፈልገው የህይወት ዘመን ጓደኛ መሆን አይደለም። ጊዜ ካልሰጠሽ በስተቀር እንዲህ አይነቱ ወንድ ያታልልሻል። አብረሽው ተኝተሽ ከዛ በኋላ ብዙ ነገር ስታስቢ ስታቅጂ ባዶሽን ያስቀርሻል። አትቸኩይ። አብረሽው ለመተኛት አትቸኩይ። ለመሳምና ለመተቃቀፍ አትቸኩይ። ይሄንን ካደረግሽ፣ ጊዜ ሰጠሽ፣ ባህሪውን ካየሽው፣ ለራስሽም ለሱም ለውሳኔ የሚሆን በቂ ጊዜ ከሰጠሽ እውነተኛ ማንነቱን ታውቂዋለሽ። ትንሽ ጊዜ ከጠበቀሽ በኋላ ምንድን ነው የምታካብጁ? አብረን እንደር እንጂ ያለዛ በምንድን ነው አብረን መሆናችን የሚታወቀው? ይልሻል። ይሄ ድርጊቱ ቀይ ካርድ የሚያሰጠው ነው። አንቺን ወዶ አንቺን አክብሮ የወደፊት ህይወቱን ቅድሚያ ሰጥቶ መልካም ባህሪውን ካላስቀጠለ በስተቀር ስታገቢው ስትወልጅለት የሚቀየር ወንድ የለም። በጊዜ ሁሉን ነገር ተጣድፈሽ የምታደርጊ ከሆነ ትሸወጃለሽ። ጊዜ ሰጥተሽ ግን እውነተኛ ባህሪው ነው ወይስ ያስመስል ነው የሚለውን ማረጋገጥ ትችያለሽ። የሚያከብርሽ የሚወድሽ ከሆነ ጊዜሽን ያከብራል፣ አብሮሽ ይቆያል። አብሮሽ ለመተኛት ወይም ወሲብ ለማድረግ አይቸኩልም። አብሮሽ ለመኖር ስለሚያቅድ ሰውነትሽን ያከብራል። ሶስተኛው ደግሞ ለባልነት የሚሆን ወንድ ስለ ግንኙነታችሁ ግልጽ ነው። ከአንቺ ጋር ያለው ህይወት ግልጽ ነው፣ የሚያወራልሽ ድርጊቱም ጭምር ግልጽ ነው። አብሮሽ ሊኖር እንደሚፈልግ ያስታውቃል። ረጅም ሰዓት ከአንቺ ጋር ማውራት ይፈልጋል። ስለ ወደፊት ያቅዳል። ከአንቺ ጋር ዲስከስ ማድረግ ይፈልጋል። በዚህ ታውቂዋለሽ። ምን እንደሚፈልግ ግልጽ ካልሆነ ግን ለምንድን ነው የምትጠብቂው? አንቺንም ጊዜሽንም ስላላከበረ ዝም ብሎ ተስፋ ይሰጥሽና አንቺ ሩቅ እያሰብሽ የሆነ ሰዓት ላይ ትቶሽ ይሄዳል። የፍቅር ግንኙነት ወደ ትዳር የሚያመራ ከሆነ እኔም እሱም ልንረዳው ይገባል። ግልጽ ልንሆን ይገባል። አንዳንድ ሴቶች ምን እንደሚሉኝ ታውቃላችሁ? የሆነ ጊዜ ላይ በጣም ጥሩ የፍቅር ሰዓቶች እናሳልፍ ነበረ። አሁን ግን ምን እንደሆነ አላውቅም። ስደውል ስልኩን አያነሳም። በስንት ቀን አንዴ ነው የሚደውልልኝ። እንገናኝ ስለውም ጊዜ የለውም። እና ምን ጓደኛ ነን? ፍቅረኛ ነን? ባልና ሚስት እንሆናለን? ግልጽ አይደለም። እስካሁን እየገባኝ አይደለም የሚሉ ብዙ ሴቶች አሉ። እስካሁን ድረስ ካልገባሽ ግንኙነቱ ራሱ እውነተኛ አይደለም፣ ትክክል አይደለም። አንድ ወንድ፣ አስተዋይ ወንድ ወደፊት የሚያገባትን ሴት አያወዛግባትም። በትክክል ይነግራታል። ከሱ ጋር ምን አይነት ህይወት እንደምትኖር ተመራምራ አይደለም የምታገኘው፣ ግልጽ ነው። ያወራታል፣ ቤተሰቦቹን ያስተዋውቃታል። ቤተሰብ እንድትሆን ይፈልጋል። ስራውን፣ እቅዱን፣ የወደፊት ራዕዩን ያካፍላታል። የእሷንም እንደዚሁ ማወቅ ይፈልጋል እንጂ እንደ አብስትራክት ስዕል ፈልገሽ የምታውቂው አይነት ሰው ከሆነ እርግጠኛ አይደለም። አንቺንም ጊዜሽን ያቃጥልብሻል። አራተኛው ከእሱ ጋር ስትሆኚ ምቾት ሊሰማሽ ይገባል። ይሄ ማለት ብዙ ገንዘብ እያወጣ ያዝናናሽ ማለት አይደለም፣ ግን ማንነትሽን እንድትሆኚ እውነተኛ ማንነትሽን እንድትሆኚ የሚፈቅድልሽ አይነት ሰው መሆን አለበት። የሆነች ሴት እንድትመሲ ወይም ደግሞ ሁል ጊዜ ተኳኩለሽ ማየት የሚፈልግ እውነተኛ ማንነትሽን ማወቅ የማይፈልግ ከሆነ ባል መሆን አይችልም። እውነተኛ ባል የሚሆንሽ ወንድ ማንነትሽን የተቀበለ እሱም እውነተኛ ማንነቱን ማሳየት የሚችል ሲሆን ነው። እውነተኛ ወንድ አይደለም መልካም ልብ ያላትን ሴት ቀርቶ በጣም የተጎዳች ያለፈ ሕመም ያለባትን ሴት ማከምና ጤነኛ ማድረግ ይችላል። ይሄን ማድረግ ካልቻለ ግን እውነተኛ ወንድ አይደለም፣ ወይም ከአንቺ ጋራ የእውነቱን አይደለም አብሮሽ ያለው። መጽሐፍ ቅዱስ ላይ ያገኘሁትን አንድ ቃል ልንገራችሁ። ቆላሲያስ 3:18-19 በጣም ደስ የሚል ቃል አለ። ሚስቶች ሆይ በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ታዘዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሆኑባቸው ይላል። የምትታዘዥው ባልሽ ስታከብሪው፣ ምቾት ሲሰጥሽ፣ እውነተኛ ራስሽን መሆን ስትቺ ብቻ ነው። የሆነ ችግር እሱ ጋር ካለ አንቺም የምትደብቂው ነገር ካለ ምቾት የማይሰጥ ግንኙነት ከሆነ ልታከብሪው፣ ልትታዘዥው፣ ሚስት ልትሆኝለት አትችይም። ልክ እንደዚህ አይነት ታዛዥ ሚስት፣ ረዳት የሆነች ሚስት መሆን የምትችው ራስሽን ስትሆኚ፣ ሲወድሽ፣ እቅዶችሽን ሲያከብር፣ ሁሉ ነገርሽን ሲቀበል ብቻ ነው።
እሱ ጋር ስትሆኚ ሌላ አይነት ስዕል የተሳለች ሴት መሆን ካለብሽ እውነተኛ ባልሽ ሊሆን አይችልም። እንደሱ አይነት ማንነት አይቀጥልም። አንቺም ይሰለችሻል። እያስመሰልሽ መኖር አትችይም። እውነተኛ ማንነትሽን ግን የሚቀበል ከሆነ፣ ህልምሽ ጋር የሚያደርስሽ የሚያገዝሽ ከሆነ አንቺም ታከብሪዋለሽ፣ ትታዘዥዋለሽ። አምስተኛው አክብሮቱ የሚታይ መሆን አለበት። አንድ ወንድ ፍቅር መስጠት ስለቻለ፣ ከአንቺ ጋር ጥሩ የሆነ የፍቅር ጊዜ ማሳለፍ ስለሚችል፣ ስለሚጋብዝሽ፣ ቶሎ ቶሎ ስለሚደውል ባልሽ አይሆንም። አክብሮት ማለት ለአንቺ ቅድሚያ መስጠት ማለት ነው። የሚወድሽና ባልሽ እንዲሆን ፍላጎት ያለው ሚስቱ ሊያደርግሽ የሚፈልግ ወንድ ቅድሚያ ይሰጥሻል። ቆይ እናቴ ጋር ነኝ፣ ቆይ ከእንትና ጋር ነኝ፣ ዛሬ አይመቸኝም ከጓደኞቼ ጋር ነኝ፣ ውይ ብዙ ስራ አለብኝ፣ የሚቀጥለው ሳምንት አይሆንም የሚልሽ ከሆነ አያከብርሽም። አክብሮቱን የሚገልጽልሽ ስለጋበዘሽ ወይም ፍቅር መስጠት ስለቻለ አይደለም። በህይወቱ ክብር ሲሰጥሽ ቅድሚያ ይሰጥሻል፣ ንግግርሽን ይሰማል፣ ከአንቺ ጋር መወያየት ይፈልጋል። ሌሎችን ሰዎች ሁል ጊዜ የሚያስቀድም ከሆነ ግን እያከበረሽ አይደለም። ባልና ሚስት ስትሆኑ ቤታችሁን የምትመሩት እናንተ ናችሁ፣ ሌሎች ሰዎች አይደሉም። ብዙ ጊዜ ቤተሰብን መተው ግዴለሽ መሆን ወይም ደግሞ እነሱን የተንከባከቡንን እንደ መርሳት የሚቆጥር ብዙ ሰው አለ፣ ግን አይደለም። መጽሐፍ ቅዱስ ራሱ እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ነው የሚለው። መተው በጣም ከባድ ነው። መርሳት ወይም መዝጋት ማለት ግን አይደለም። ታከብሯቸዋላችሁ፣ ትንከባከቧቸዋላችሁ፣ እንደ ቤተሰብ የሚገባቸውን ክብር ትሰጣላችሁ። ግን የእናንተን ቤት መምራት አይችሉም። እነሱ እናንተን አሳድገዋል። አሁን ደግሞ ይሄኛው የእናንተ ቤት ነው። ስለዚህ መሪዎቹ እናንተ ናችሁ። በፈጣሪያችሁ ቃል ትዳራችሁን መምራት ሲገባችሁ፣ አይ እናቴ እንዲህ ብላለች፣ እንዲህ ነው የምናረገው፣ አይ እህቴማ እንደዚህ ብላለች፣ ይህንን ነው የምናደርገው የሚልሽ ከሆነ ባል መሆን አይችልም። ገና አላደገም። የራሱን ውሳኔ ማስከበር ካልቻለ፣ ቤቱን መምራት ካልቻለ እንዴት ባል መሆን ይችላል? ሚስቱ እንድትሆኝ የሚፈልግ ከሆነ የእሱ ሀሳብና የአንቺ ሀሳብ ነው የወደፊታችሁን ህይወት መምራት ያለበት እንጂ የስራ ባልደረቦቹ፣ የጓደኞቹ፣ የእናቱ፣ የአባቱ ሀሳብ ቤታችሁ ውስጥ መጥቶ መሪ መሆን አይገባውም። በራሱ ሀሳብ መቆም ካልቻለ ባል የመሆን አቅም የለውም። ሴቶች አብራችሁን ስለቆያችሁ በጣም ደስ ብሎኛል። የደስታ ህይወት፣ የሰላም ትዳር፣ ደስ የሚል ቤተሰብ መምራት የምትፈልጉ ከሆነ ባሎቻችሁን ስትመርጡ ተጠንቀቁ። ውሳኔዎቻችሁ በፍቅር ብቻ ሳይሆን በጥበብ የተሞሉ ሲሆኑ አትጸጸቱም፣ ደስተኛ ህይወት ትመራላችሁ። አስታውሱ፣ ተወዳጆች ናቸው።